አፍሪካ ያለፈቻቸው በርካታ የጸጥታ ችግሮች አሉባት። የአጉሩ ሀገራት በቀኝ ግዛት የተካለሉ መሆናቸው ዛሬም ድረስ ደም አፋሳሽ ጦርነት ይካሄዳል። የተዛነቀ ብሔር፣ ባህል፣ አስተሳሰብ ለመልካም አጋጣሚ ከመጠቀም ይልቅ ለግጭት መንስኤ ሲሆን ይታያል። የአንዳንድ የአፍሪካ ሀገራት የአመራር ስርዓት ቀውስና ሙስና በህዝብ ላይ የሚፈጥሩት ብሶት አጉሩ ከጸጥታ ስጋት ሊወጣ እንዳይችል አድርጎታል የሚል ሐሳብም ተደጋግሞ ይነሳል። ከዚህም ባለፈ የውጭ ጣልቃ ገብነትና አህጉራዊ ትስስር ጠንካራ ለመሆን አፍሪካ የደህንነት ስጋቷን በራሱ አቅም አልፈታችም የሚለው ሐሳብ ጎልቶ እንዲወጣ አድርጎታል። ይህን ሐሳብ ከመሰረቱ የሚቀይረው አፍሪካ በራሷ ልጆች ሰላምና ደህንነቷን ማምጣት ትችላለች የሚል ሐሳብ ደግሞ የሚያቀነቅኑ እንደ ኢትዮጵያ ያሉ ሀገራት የጸጥታ ተቋሞቻቸውን በማጠናከር ምሳሌ ሲሆኑ ይታያል። የአፍሪካ ህብረት በ2030 የጦርነት መሳሪያ የማይሰማባት አህጉር የመፍጠር ዓላማው ነው እንዲሆን ትብብር፣ የመረጃ ልውውጥ፣ የጋራ የጸጥታና ደህንነት ስራ መስራት እንደሚያስፈልግ ኢትዮጵያ አበክራ ስትሰራ ቆይታለች፣ እየሰራችም ትገኛለች። አፍሪካ የችግሮችን በአፍሪካ የመፍትሄ የሚለውን ሐሳብን በማቀንቀን ወደ ተግባር ገብታለች። ሰሞኑን የአህጉሩን የጸጥታ መሪዎችን የሚያሰባስበም የጋራ ዓላማ የሚያስታጥቅ መድረክም አዘጋጅታ ነበር። በኢትዮጵያ አስተባባሪነት በአዲስ አበባ የተካሄደው የአፍሪካ መከላከያ ሚኒስትሮች ጉባኤ አፍሪካ በጠንካራ አንድነት ለሁለንተናዊ ጸጥታና ሰላም የሚል ትልቅ መሪ ሐሳብን ያነገበ ነበር። ኢትዮጵያም ከጉባኤው ባሻገር በጸጥታና ደህንነት የሰራቻቸውን የሪፎርም ስራዎች ለጉባኤው ተሳታፊዎች ያሳየችበትም ነው። የዛምቢያ መከላከያ ሚኒስትር አምብሮስ ሉፋማም እንደሚሉት ኢትዮጵያ በመረጃና ደህንነት አስተዳደር እያከናወነች ያለው ተግባር የሚደነቅ ነው ይላሉ። ማንኛውም የምንጠቀምባቸው መረጃዎች የደህንነት ስጋት አለባቸው። በዚህ በኩል ኢትዮጵያ በመረጃ ደህንነት አስተዳደር እያከናወነች ያለችው ተግባራት የሚደነቅ ነው። አብዛኞቻችን የአፍሪካ ሀገራትን እንደ ተሞክሮ መውሰድ ያለብን ጉዳይ ነው። እኔ በግሌ ከሳዲክ አካባቢ ዛምቢያ እንደመምጣቴ ትብብርን ማጠናከር እንፈልጋለን። በዚህም በጋራ የሳይበር ደህንነት አስተዳደርን ማሻሻል እንችላለን። የኢትዮጵያን በጸጥታና ደህንነት ተቋማት ግንባታም በጥሩ ማሳያነት የሚወሰድ መሆኑን የሚገልጹት በኢትዮጵያ የጋና መከላከያ አታሼ ጋሬድ ጀነራል ሪቻርድ ሀገሪቱ በሰው ሰራሽ አስተውሎት መስክ የሰራቻቸው ስራዎች ትልቅ ልምድ የሚወሰድበት ነው ይላሉ። Artificial intelligence or cyber security is a future. የሰው ሰራሽ አስተውሎትና የሳይበር ደህንነት ቀጣይ ዓለምን የሚመሩ ናቸው። በአሁኑ ወቅትም የሚካሄዱ የጸጥታ ስራዎች በሰው ሰራሽ አስተውሎት የታገዙ ናቸው። ዓለም አቀፍ የጸጥታ ጉዳይ የሚያሳስበን ከመሆኑ አንፃር በሰው ሰራሽ አስተውሎት የሚከናወኑ ተግባራት ወሳኝ ናቸው። ኢትዮጵያ በዘርፉ ያከናወነች ባለው ነገር በጣም ተገርሚያለሁ። ኢትዮጵያ በሳይበር ደህንነት፣ በፋይናንስ ደህንነት፣ በመሰረተ ልማትና ሌሎችንም ዘርፎች የላቀ ቴክኖሎጂና የበቁ ባለሙያዎች እንዳሏት ማሳይታለች። የኡጋንዳ የመከላከያ ሚኒስቴር የፖለቲካል ዘርፍ ኮሚሽነር ሜጀር ጀነራል ሄንሪ ሜዝኮ በዚህ ይስማማሉ። My impression of these security institutions was is really very motivating. ኢትዮጵያ የጸጥታና የደህንነት ተቋማት አደረጃጀት የሚያስገርምና ለበለጠ ስራ የሚያነሳሳ ነው። በሳይበር ቴክኖሎጂ የኢትዮጵያን አቅም ማየት ይቻላል። በፌደራል ፖሊስ የተፈጠረው አቅምን ማየት ይችላል። በብሔራዊ መረጃና ደህንነት አገልግሎትም የተከናወኑ የለውጥ ስራዎችና የመጡ ለውጦች አስገራሚ ናቸው። ከተቋማቱ በግልጽ ልምድ ተካፍለንበታል። ይህም እውነተኛ አፍሪካዊ ወንድማማችነትን የሚያሳይ ነው። የሀገራቱ የመከላከያ ኃላፊዎች የኢትዮጵያ መከላከያና ደህንነት ተቋማት ጠንካራ መሰረት ያለው እንደሆነ የታየበት ነው። በኢትዮጵያ ሐሳብ አፍላቂነትና አዘጋጅነት የተካሄደው የአፍሪካ መከላከያ ሚኒስትሮች ጉባኤ ኢትዮጵያውንም የአፍሪካ ኩራት መሆኑን ያረጋገጠችበት ጅምር ነው። የተለያዩ ሐሳቦች ሲደመሩ የበለጠ ውጤታማ መሆን ይቻላል። ለብቻ ሆነን ምንም ማሳካት አንችልም። ለኔ በዚህ ጉባኤ የወሰድኩት ትልቁ ጉዳይ ነው። ኢትዮጵያ ያየነው እኔ ሀገር የለም። በመሆኑም በትብብር ለአፍሪካ መስራት ይገባናል። ኢትዮጵያና ጋና የረጅም ጊዜ ታሪክ ያላቸው ሀገራት ናቸው። ይሁን እንጂ ምንም አይነት ትብብር የለንም። በመሆኑም በትብብር የምንሰራበት ሁኔታን ያያየን ነው። ኢትዮጵያ በጸጥታና ደህንነት እንዲሁም የቴክኖሎጂ ዘርፎች ያከናወነች ያለውን ተሞክሮ ለአፍሪካውያን አካፍላለች። የመከላከያ ሚኒስትር ኢንጂነር አይሻ መሐመድ እንደሚሉት በጉባኤው ላይ የተሳተፉ የመከላከያ ሚኒስትሮች የኢትዮጵያን የተቋማት ግንባታና ነባራዊ ሁኔታ በማድነቅ በጋራ ለመስራት ፍላጎት አሳይተዋል። ሰላማዊ የሆነች አፍሪካ በተለያየ ምክንያት እጇ የማይጠመዘዝ አፍሪካን እውን ለማድረግ የነዚህ ተቋማት አመጣጥ እሱን ማሳካት የሚችል መሆኑንና ኢትዮጵያ ህልሟን የአፍሪካ የራሷን ህልም ብቻ ሳይሆን የአፍሪካንም ህልም ማሳካት የምትችል ከዚህ ቀደም እንደምታደርገው ፈርቀዳጅ ሀገር መሆኗን በቴክኖሎጂ፣ በሴኩሪቲ እና በሰላም ግንባታ ስራ መስራት እንደሚችል ግን ይሄ መግባባት እንደሚፈልግ፣ አንድነት እንደሚፈልግ፣ የት ምን እንዳለ ማወቅ እንደሚፈልግ ወደ ራሳችን ተመልሰን አቅሞቻችንን አሟጠን መጠቀም የሚያስፈልግ መሆኑን በደንብ ያሳዩ ተቋማት ናቸው። የናይጄሪያ የመከላከያ ሚኒስትር ተወካይ ብርጋዴር ጀነራል ናስር ናጋዳዳ ለአፍሪካውያን ችግር አፍሪካዊ መፍትሄ በመሻት ኢትዮጵያ በመሪነቷ መቀጠሏን ይገልጻሉ። ኢትዮጵያ በጸጥታ ዘርፍ ያካበተችው ልምድና አሁንም የገነባችው ጠንካራ ተቋም አውገራዊ ተሳትፏን ለማጠናከር ወሳኝ ነው የሚሉት የናይጄሪያ የመከላከያ ሚኒስትር ተወካይ በአፍሪካ የሰላም አስከበር ተልዕኮ የኢትዮጵያ ጠንካራ ተሳትፎና የመሪነት ሚና ሊቀጥል ይገባል ይላሉ። African problem really requires African solution. So by coming together and collaborating, bringing በርግጥም አፍሪካዊ ችግሮች አፍሪካዊ መፍትሄ ይሻሉ። በመሆኑም ወደ አንድነት በመምጣት የጋራ ሐሳብ በማፍለቅ መፍትሄ ማፈላለግ እንችላለን። ያ ለአፍሪካውያን የሚያሻን ጉዳይ ነው። የኢትዮጵያን አየራይልና መሰረተ ልማት ሰናይ በጣም ጥሩ ተሞክሮ የሚሰጥ ነው። የእድገት ትክክለኛ መስመር ላይ የሚገኛል። በመሆኑም በዘርፉ ያለንን አገልግሎት በማስተሳሰር በስልጣናና ኦፕሬሽን ዘርፎች መተባበር ይገባል። በተለይም ደግሞ ስልጣና የመጀመሪያ ጉዳይ ነው። የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በአዲስ አበባ ታሪካዊ የመከላከያ ሚኒስትሮች ጉባኤ በፓን አፍሪካ ጽንሰ ሐሳብ አፍሪካዊ የሰላምና ጸጥታ ተቋማት ግንባታ ዙሪያ በጋራ ለመስራት መግባባት ላይ መደረሱን አንስተዋል። ፓን አፍሪካን የጸጥታ ሴክተር አድቮኬት ማድረግ አለብን፣ ወደ መስምትን ማምጣት አለብን። ይሄን የድሮ አባቶቻችን የአፍሪካ ህብረትን ሲመሰርቱ የመጨረሻ ዓላማቸው ይሄ ነበር። ስለዚህ ዛሬ የኛ ትውልድ ይሄን ማሳካት አለበት። ኢትዮጵያ አስተናጋጅነት ላለፉት 3 ቀናት በአዲስ አበባ ሲካሄድ የነበረው የአፍሪካ መከላከያ ሚኒስትሮች ጉባኤ በአህጉሩ በሰላምና ጸጥታ ዘርፍ ትብብርን ማጠናከር የሚቻልባቸውን ጉዳዮች ላይ በመምከር ተጠናቋል።